ጂሲ ሚለው ቃል ሲፈታም ማለት ነው ማለት ያንዳንዱ አው ጂሲ ግራጁዌሽን ሲስ ሲ ኮንግራጁዌሽን ሰላም ውድ ያብሻ ቻናል ቤተሰቦች እንዴት ሰነበታችሁ ዛሬ እናንተን ዘና ፈታ ያደርጋሉ ያልናችሁን ቪዲዮዎች ሰብሰብ አድርገን ይዘን መጥተናል ሶ ላይክ ሼር ሰብስክራይብ አድርጉ whatever cuz we want retribution ማሰቢያ ምናምን ጊዜ ሳይሰጥ ሳብክትም ያረ ደስ ይል ለገጠ ቪዲዮ አቢ ከሰውነት አካል ምርጥ የትኛውን ብቻ ልታጥቅ ትችላለ መቀመጫን ከቤት ያም ከመከን ነው በዝናብ ተመስጣ እያየ እሺ መብረቁ የለለ ሲቀውጦ ሲሰሩት ይመጣ አረ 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 ሲሰሩ ይሃርድ ነው ያመት ባል ማታ ላይ አው ያመት ባልክ እንደዚህ በልተ በልተ ማታ ላይ በቃ አውነት ነው አውነት ነው ያነ የርሶ ወንድም አባት ለርሶ ምን ሆነ የኔ አጎት ነው አጎት ነው አራራራቺ ወደ ቀጣይ ቪዲዮ ከተጣይ ጋር እንደዚህ ነው ብራዘር ለሰርክ ጥቁር ማለት ያለበት ምክንያት ሰብል ዘርተ ደርሶ ተምጭ ሲበላ ወጭ ለማየት ነው አንተከከለ ብለዋል እንደውም ትግክል ብለዋል እሺ ወረኝ ቱ የኔ ተምጮች ኑና ብሉ የኔ ተምጮቻ ኑና ብሉ ደስ ይላል ገራሚ ነው ጁስ Oh my god. እንደ ተመራቂዎቻችን ሳሮን ትባላለች። በስም አካውንቲንግ እና ቲቪቲ አንድ ላይ ሁለት ቆይ ሁለት ፊት ተመርቃለች። እሺ ጥያቄ ምንድነው? ጂሲ የሚለው ቃል ሲፈታም ማለት ነው። ማለት ያንዳንዱ? አው ጂሲ ግራጁዌሽን ሲስ ሲ ኮንግራጁዌሽን ነገር ነው እንዴ ምን ይሻላቸዋል ኤልማን ነው እስኪ ስለ ሮቤል ደሞ እንጫወት ጨናፊቱ አደኛለች እሺ ቻይና ነው የሚመስለው እሺ አንተ ራስህ ብታገኘው ተወዳለህ ከሴት ጓደኞችስ በጣም ተወጁ ማን ነው ያብስራ ያብስራ ምታናድሽ ምን ስታረግ ነው ተረብጋ አብረው ሲሆኑ ከማ ተረብልጋ የተሳሰረ ነው ጉዳዩ እዛም ይዮብ ከሴት ጋር ሲሆን ይደብርሻል አዲስ አበባ ምሮቤል ከሴት ጋር ሲጫወት ይደብርሻል አንቺ አሁን ምንድነው ካንቺ ጋር ብቻ ነው መጫወት ያለባቸው ማለት ነው ሮቤልና ይዮብ ለምን ስለምወዳቸው እንዴ አንቺ እንደምትወጃቸው ሌሎችም ሴቶች እኮ ይወዷቸዋል እነሱም ሌሎችን ሴቶች ይወዳሉ ስለዚህ ሰዎች ከተዋደዱ አብሮ መጫወት ያለባቸው ላይ ነው እንጂ ብቻ ለብቻማ ሰው ሊቀና ይችላል ወንድ አራራራ እቺ በቃ ዘይቆ ጫውታለች አይገልጾም እንዴ አይ ብቻ ለብቻ ሲሆን ሌላ ነገር አለ ወደ ቀጣይ ቪዲዮ ኒድ ወደ ቀጣይ ቪዲዮ የሰው ቀልብ ግፋ አረኔ ምን አቃለው እኔ ሲያባረኝ የነበረው ሮብናን የመሰለው ልጅ ነው ግርም ብሎ ሲመጣ ብዙ ሰው መስሎኝ እኮ ነው ስልኬ ሊዘጋብኝ ነው ቶሎ በላልኩ እኮ እየየ የጨነቀለት የጨነቀለት
አቤት ወንድም ይጠራኝ? እህ ስልክ ባትሪ ዘግቶብኝ ነው ሳትነግረኛል? እህ ምን ነው አባቱ? ምን ነው የሰው ልብ ገፍ ሳስንት ነው ትላለ? እኔ እኮ በዚህ ሰዓት ስንት ቦታ ወጋኝ ይያልኩ እየተሰራ ነው። አህ ተረ ነው ማንዴ ተወዳጅ ነህ? ከቻላችሁ እናንተም ከልቁስ ዝጣርታችሁ እንዳቀሩ ሽጉጥ ስለያዝን አስፈራርተን ልንወስድብሽ ነው። ደስ የምትይ ልጅ ነሽ። አረ አቡ አውጣና ሳያት ማይ ታግታችኋል። አሁን የሰጣሽበትን ገንዘብ እንዳላምጭ ቶሎ በይ። ጆሚኪ አብተ ይባላል ታይ ደፋን ነው እንዴ? ነታ ዝል ደፋን ደስ ይል ወይኔ እይ ሽጉጥ ይዤ እንኳን ትንሽ አትፈሪም እንዴ? እንዲህ ቃቃ ለምጮት የኩባ ሽጉጥ ይዘብት መጣሻለ ወይኔ ድብረ ጥበሳት ወይኔ ድብረ ምን ታኛለ ጥበሳት እቺ ድብ ጥበሳት አንገቷን በላትና ተመንልል። ይሄ ደግሞ ፋራ አንገቷን ከጠበሳት ቆይ እንዴት ብላ ነው የምታምንለት? ሌላ ቀን ቀላይት እንደምሽጥ አሳያቸዋለሁ። ኔታችሁ ነው አይደል? ትሪንት ነው ትሪንት ነው ወደውታል። ባህያዩ ሻል ነበርኩ አይቶታል አልሬዲ አየ አይቶታል እንዳትረግጠው ነው የነገረው ራሱ አፉ ላይ በምን ቅጽበት አፉ ላይ እንደሆነ አይተውቅም ሁላ ማለት ነው። ዘና ፈታ ያላችሁ እንደሆነ ተስፋ አድርጋለሁ። ተዘጋጅቻለሁ። እሺ ከሰውነት ክፍላችሁ እድገቱን ማያቆም ነገር ጥቀስ። ሐሳብ በመላሳችሁን ቀምሰን ማን ለየው ነገር ምንድነው? አጥር አጥር ሰውን ሰው ያደረገው ምንድነው? ሌላ ሰው እንዴ ካራ አራራ ዳቦ ስንጋግር የማይገባ ነገር ጥቀስ። ጋጋሪው ስንገባ ነበር አራጃ አንተ ኑሮ ነው አንተ ነበር ማጫውት ሽከዛ ሱዳ ምንም አልተልችልኝ። አራቀስ ማዘር ይይ ነይ 1 minute later ይለያል አትረሳ አትረሳ ወይ ነይ አራ ይለያል ትለያለች ማዘር ትለያለች። የሀበሻ ቻናል ቤተሰቦች እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። አይ ሆፕ ዘና ፈታ እንዳላችሁበት ተስፋ አድርጋለሁ። እስከ ቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ።